የጦርነት ቀጠናውን እየው እስቲ ነው የተከመረ ድንጋይ እኮ ነው የሚመስለው። ይሄ የተከመረ ድንጋይ ከጥቂት ወራቶች በፊት እኮ ውብ ህንጻዎች ነበሩ። ልክ ናቸው ልክ አይደለም የኛ ጃጅመንት አለ ግን ሪያሊቲ ነው። አዎ ኢንታየርሊ ከሩሲያ ጋር የነበረውን ግንኙነት ከፊቱን ቆርጧል። አረም ምን ሰጠው ማለት እንደሆነ አንድ ኢንች አንሰጠው ፎርጌት ክሬሚያን እናስመልሳለን። የዩክሬን ያለ ብትናገሩ እዚህ ጋር እጅግ በጣም በርካታ ሀብታም ሀገሮች አሉ ዓለም ላይ። እነዚህ ሀብታም ሀገሮች ደግሞ የማይፈልጓት ሁልጊዜ ከስር ሆና እንድትቆይ የሚፈልጉ ሩሲያ ሀገር አለች። እሱን ምንድን ነው የተጠቀሙበት? የምትፈልገውን ነገር እንሰጥሃለን፣ ግን አንተ ሀገር ላይ ጦርነት እናካሄድ። ሰዎች በቃ ወታደሮች ጎዳና ለጎዳና እየተገዳደሉ ነው ያለ። ምንም የሚሰሰት ነገር የለውም። የዩናይትድ ስቴትስ አሜሪካ መሪ ስለሆንክ በእውነት እዚህ ከዛች እዛ ቁጭ ብለን ከምናወራ ጓደኛዎች የተለየነ ለማለታችን ቦታው ምንም አይለውጠውም። ሰው የተለመደ ስታት ነው የሚሰራው። የፊልም መድረክ ላይ የነበረ ሰው ገና በተመረጠ ጥቂት ዓመታት ውስጥ ይሄን ያህል ትርምስ ማኔጅ ለማድረግ በጣም ከባድ አይደለም ወይ? እንደው ዓለሙን ሁሉ ሲያየው በምን መስፈርት ነው ያየው? ዛሬ ቆመው በለው በለው ያሉት የአውሮፓ መሪዎች ምናምን ነገ በፖለቲካዊ ማዕበል ክምብል ክምብል ሲሉ እናያቸው ይችላል። እግር ግን ዝም ብለህ እንደ ማንኛውም ተራ ሰው በማየት ዜሌንስኪን በሁሌ ነው የማየው። ከታተላሉ ምን አለ ምን አለ ስም ሲሳይ ዜሌንስኪ ውስጥ ጭንቀት አለ፣ ፔን አለ። ይሄን ነገር አድርጌ ዞር ስል ትንሽ የሆነ መዘናጋት ሳይደርግ ድርብርብርብር ይላል። አይኑን ምን ቃል ነው? ስለዚህ አሁን ትላለህ ሮቦት። አዎ መጨረሻ ላይ እጄ ይላል። እኔ አሁን እጄ ልኬዋለሁ በጭንቅላት አለ የምታዘው። ከዛ አንስቶ ወደዚህ እንዲያደርግ ይህን ሰውነቴ ልኬዋለሁ። ገብቷ የገዛ ሰውነቴ አምጽ ይህ አይሰራም። እኔ በሀሳቤ እላለሁ እንዴት ላንሳል? የገዛ እጄን እንዴት ላንሳል? ስርበቴ ዋ ካቦች የቤተ ኢሳቅ ፕሮግራም ነው። ቤተ ኢሳቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በሐሩ ቴሌቪዥን ይጠብቁን። ይህ ፕሮግራማችን ከዓለምነህ እንስማ ነው። ዓለም በዚህ ሰዓት በከፍተኛ ውጥረት ላይ ትገኛለች። በተለይ አሁን ከመቼውም ጊዜ በባሰ መልኩ ጦርነቱ መልኩን ቀይሯል ማለት ይቻላል። እሳት ጎርሶ እሳት የሚተፉት መሳሪያዎች ብቻ አይደለም በዚህ ሰዓት እየተዋጉ ያሉት። ሩሲያና ዩክሬን በዓለም 20% አካባቢ የሚሆነውን የስንዴና የበቆሎ ምርት ያቀርባሉ ተብሎ ይገመታል። ይሄ ምርት በዓለም ላይ ከፍተኛ እጥረት ፈጥሯል። ዓለም ረሃብ እየመታት ነው። ይህንን ለመፍታት በዚህ ሰዓት ኔቶና ሩሲያ ምን ይላሉ? ይህንን መቼስ ከዓለምነህ የምንሰማ ይሆናል። ዓለም እንግዲህ የሶስተኛው ዓለም ጦርነት ውስጥ ነን የሚለው አመለካከትና አስተሳሰብ እየጋመና እየፋመ ቢሄድም አሁን ደግሞ መልኩን ቀይሮ ምግብ ላይ ሆኗል። ይህን እንዴት ነው የምታየው? አሁን ያለውን ሁኔታ ሊያሳዩ የሚችሉ ሁለት ኮቴሽንስ እያሉ ንግግሮች ናቸው። አንዱ የዩክሬኑ ፕሬዚደንት ዜሌንስኪ ዛሬ ተናገሩ። እንደገና ደግሞ አንዱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የተናገሩት ነው። የዜሌንስኪ ላስቀድም፣ የዩክሬን ዶንባስ ግዛት እጣ ፈንታ ሴቬሮ ዶኔትስክ ውስጥ እየተወሰነ ይገኛል።
የፋሚን የጋመ ፍልሚያ እየተካሄደ ነው። ሴቬሮ ዶነትስክ የዶንባስ ፍጥጥም እንብርት ናት። በጣም የከፋ ውጊያ ነው። ምናልባትም በዚህ ከ100 ቀናት በላይ ጦርነት ውስጥ እጅግ ፈታኝ የሆነ ፍልሚያ የሴቬሮ ዶነትስክ ነው። የዶንባስ ዕጣ ፈንታ በብዙ መልኩ ፍጻሜውን እያገኘ ያለው እዚያ ነው። ይህን ያለው ዜሌንስኪ። የተባበሩት መንግስታት ድርጅት ዋና ጸሐፊ ደግሞ እንዲሁ በዛሬ ሁለት ሲሪየስ የሆነ መልእክት ነው ያስተላለፈው። የዩክሬን ጦርነት በዓለማችን ከዚህ በፊት በታሪክ ያልታየ የረሃብና ድህነት ማዕበል ለመቀስቀስ የሚችል ስጋት ፈጥሯል። እዛ ቀጥታ ውጊያው ላይ ያሉት ወገኖች ሰርክ በየዕለቱ አዳዲስ ሞትና ስቃይ ይደርስባቸው ነው። በመላው ዓለም የሚገኘው ህዝብ ደግሞ ጦርነቱ ከሌሎች ቀውሶች ጋር ተዳብሎ ጥሎት በሚሄደው ማኅበራዊና ኢኮኖሚያዊ ትርምስ አማካኝነት ከዚህ በፊት በታሪክ ያልታየ የረሃብና የችጋር ማዕበል እያገነፈለ ነው። የዚህ ዓመት ችግራችን የምግብ ምርት አቅርቦት አለማግኘት ይሆናል። በሚቀጥለው ዓመት ደግሞ ጭራሽ ምግብ የማጣት ይሆናል። እንዳትሳሳቱ። በዚህ የናረ የማይቻል የኑሮ ውድነት የማይነካ አገር የለም፣ የማይነካ ማህበረሰብ አይኖርም። ይሄ እንግዲህ ሰውየው የተባበሩት መንግስታት ድርጅት ዋና ጸሐፊ ናቸው። ስለዚህ አሁን ዓለማችን ላይ አንደኛ ጦርነቱ ቀጥታ የዶንባስ ዕጣ ፈንታ ሴቬሮ ዶነትስክ ውስጥ እየተወሰነ ነው ብሏል ዜሌንስኪ። አሁን ምዕራባውያን ጋር ያለውን አምጡልን ያንን ከባድ መሳሪያ ርብርብ ዶንባስን ላለመልቀቅ። ሴቬሮ ዶነትስክን ከለቀቁ በጣም እየሞቱ ነው፣ በጣም እያለቁ ነው፣ እየተላለቁ ነው። እና በጣታቸው ነው የቆሙት ዩክሬኖች። ሲምፕሊ መስዋዕትነት እየተቀበሉ የመቆየት ነገር ነው። እና ሩሲያ ያንን ቦታ ልትጠቀልለው ጫፍ ደርሳለች። ግን የሞተው እየሞታ ያንን ተስፋ የተሰጣቸውን ከባድ መሳሪያ እንደዚህ አይነት ነገር ነው የጦርነቱን ቴምፖ ይለውጥልናል የሚሉት ነገር ለማድረግ ማለት ነው። በዛው ፍጥነት ደግሞ ሩሲያ ይህንን ጦርነት መፈጸም የምትፈልገው ገብቷል። ስለዚህ ሴቬሮ ዶነትስክን ለቀቅን ማለት የምናድነው ምንም ከተማ አይኖርም ከዛ በኋላ ማለት ነው። እና በሌላ አነጋገር ሩሲያ ዶንባስ ጠቀልለች ማለት ነው። ሉሃንስክና ዶነትስክ ሪፐብሊክ እውቅና የሰጠቻቸው ዶነትስክ በ56 ፐርሰንት ላይ ያለ ነው። የዶነትስክን ግዛት 56%ን ያህል ነበረ ይዞታቸው። ሌላው ቀሪው 44% ያሉ በዩክሬን ወታደራዊ አስተዳደር ስር ነው የነበረው። እንደዚሁ ደግሞ በሉሃንስክ ደግሞ ከፍ ያለ ይዞታ ነበራቸው። በእርግጥ አማጽያኑ የሉሃንስክ ሪፐብሊክ አሁን ኢንታየርሊ 100% ለመጠቅለል የወሳኙ አሁን ፊልም የሚደረገው ሴቬሮ ዶነትስክ ነው። ኦፍኮርስ ሴቬሮ ዶነትስክ ከተማ በመሀል አንድ ወንዝ አለ፣ ስሙ ያስቸግራል ሊይዘው ሞክረ የነበረ ሲቨርስኪ ዶነትስ የሚባል ሲቨርስኪ ዶነትስ የሚባል ወንዝ አለ። ወንዝ የሚል መንታ ከተሞች ነው የሚሏቸው እና ያኛው ከፍ ያለ ነው። አሁን ዶነትስክን ሴቬሮ ዶነትስክ ላይ የራሽያ ማጥቃት አሁንም እየተግለበለበ ነው ያለው። አሁን አሁን ወታደራዊ በቦታው ላይ ያለ አዛዣቸው እንደገለጸው በየቀኑ አቨሬጅ ነው እንግዲህ 100 ወታደር ነው እየሰዋን 500 ቁስለኛ እያነሳ ነው የሚለው። ይሄ ውጊያ ሳምንታት ያስቆጣ የሆነ ጨው ትጨምርበታለህ በውጊያ ላይ ሆነህ ስትናገር ቁጥር ብዙ ይጫወታል። ፕሮባብሊ አንዳንድ ሺህ ማለት ነው እና ከዛም በላይ ሊሆን ይችላል። 500 ቁስለኛ ለአምስት ሺህ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። አሁን እዛ ጋር ያለው ነገር ምንድን ነው? ቱ ቢ ኦር ኖት ቱ ቢ ነው፣ ዱ ኦር ዳይ ነው። ገብቶሃል? በህልውና ቁርጠኛነት የሚፋለሙት ሁለቱም። ሩሲያም ለእለዋ ላይ የሁሉ ማዕቀብ እየወረደ እየነደደ ነው ይህን እያደረገች ያለችው። እና አንድ ቦታ ላይ እንደሚመስለኝ ሩሲያ ይህን ጦርነት ማቆም ብትፈልግ እንኳ አይዲያል የሆነው ነገር በዓላማዋ መሰረት ግብ አድርጋ በተነሳችው መሰረት አሳክታ
ማጣራጥ ምራባያ ሊያጣጥሉት የማይችሉት ድል የሚሆነው ዶንባስ ካስለቀቀች በኢንታየር ዶንባስ ማሪዮፖል አለ በፊት ይሄ በአሁን በቀጥታ ድንበር ተኛል ወትገናኛል ከዛ ክሬሚ አለ ወደ ጥቁር ባህር የገባ መሬት ነው እነዚህ ሁለቱ ይተሳሰራሉ ይገናኛሉ በመሬት አሁን ለምሳሌ በባቡር ቀጥታ ወደ ኬርሶን ገብቶ ከኬርሶን በሴባስቶፖል ወደብ ነው አይደል ስንዴ ያወጣን ሸጣለን ይሉት በቃ ተገናኝቷል አንድ ወጥ መሬት ነው በማሪዮፖል አመከነ ማለት ነው ኬርሶን አለ ኬርሶን ኦሬዲ ኢንቴግሬት ያደረገች ነው ከራሻ ጋር ገንዘቡን ወደ ኦሬዲ የራሻ አካል ያደረጓት ነው ኬርሶን ቆይታል በጃችሁ ካለች ይሄንን ይዟል የሀገሪቱን 20 በመቶ እንግዲህ አጠቃላይ ዶንባስ እንደሞ ሲተቀልል ምናልባት ከአንድ አራተኛው ይዟል አሁን እዚህ ላይ ሰው መያዝ ያለበት ያው ታሪካቸው እነሱ ናቸው የሚያውቁት እነዚህ ቦታዎች ግን ከበፊት ጀምሮ ፕሮ ራሽያ የሆኑ ግዛቶች ናቸው እና በአብዛኛው የሚነገረው ራሽያ ራሽያ ተናጋሪዎች ናቸው እና አሁን ግን የጠባቸው ደረጃ ይሄ በተለይ ምራብ ዩክሬን ያሉት ወደ ምራብ ያዘነበሉት የጠባቸው ደረጃ እጅግ መላቀቁ የጠፋው አንዳንድ ቀን የወንድም ጠብ ይበልጣል ከባጣው አዎ እንደሚባለው ኢቭን ቋንቋቸው እንኳን ከራሳቸው ከዩክሬን ቋንቋ በተጨማሪ እንግሊዝኛ ኖታሽ ተመልከተ እንግዲህ ኦልሞስት ያንዳንዱ ዩክሬናዊ ሩሲያኛ መናገር ይችላል ብለትል ይችላል እንዴ ብዙ አብሮ ይሆናል አዎ ያሱን አድግ ንቅልቅል በጣም የጠላትነቱ ደረጃ ደርዘለው ስለዚህ እዚህ ጋር እንደደራደር ትችላለች ሩሲያ ዶንባስን ካደረገች እንደደራደር ማለት ትችላለች ማዕቀቡ ይነሳል ማለት ትችላለች ኦኬ እነዚህ አይነት ነገሮችን ልታነሳ ትችላለች አሁን የተቸገሩት የተለያዩ በፊት የሰላም እድል ነበር ይሄ ደግሞ አሁን ዩክሬን ከፈረችው መስዋዕትነት መልክ ይሄ ጦርነት እንዳይሆን ዩክሬን የራሷን ሚና መጫወት ነበረባት መከላከል የምትችልበት ነው አሁን ህዝብህን ነው የምትመለከተው አገርህን ነው የምትመለከተው ብዙ ነገሮች ታገናዝባለህ የመጀመሪያው የማንኛውም መንግስት ሪስፖንሲቢሊቲ የራሱን ህዝብ ደህንነት ማረጋጋት ነው እንዶ ዓለም ይሁን እዚህ ላይ ነው ምን አለ መሰለህ አሁን ዩክሬንን ኤያትስ ታው የጦርነት ቀጠናውን ኤውስቲ ነው የተከመረ ድንጋይ እኮ ነው የሚመስለው ይሄ የተከመረ ድንጋይ ከጥቂት ወራቶች በፊት እኮ ውብ ህንጻዎች ነበሩ የጦርነት አስከፊ ገጽታ ምን ይመስላል ቢባል ማሳያን የሆነችው ዩክሬን ይሄ ደግሞ በጣም የሚያሳዝን ነገር ነው የዩክሬን መንግስት የመጀመሪያ ሐላፊነት በዲሞክራሲያዊ መንገድ ይመራል ወይም አምባገነን ይሁን እኔ እንደሚመስለኝ የገዛ ህዝቡን ደህንነት ነው የምታረጋግጠው የመጀመሪያው ኦፍ ኮርስ ሌሎች ምን ይላሉ በአንድ ወቅት ኢትዮጵያን ስትባል ከዘላለም ባርነት ያንድ ቀን ነጻነት ብለን የምትወጣው ደግሞ ያመጣው ይምጣ የሚባል ነገር አለ ይሄ እንዳም እንግዲህ እንዳመለካከት ነው አይቶ ነው ገምቶ ነው የሚባልም ደግሞ አባባል አለ ብዙ ነገር አለ እንደኔ ግን እንደዚህ አይነት ነገሮች ከመግባት በፊት ከህዝብ 20 በመቶ ነቅሎ የሚሰደድበት ከተማው ወደ ጠጠር የሚለወጥበት ትናንትና የአገሪቱ ጥሪት ሀብት ዶጋ ምድር ትቢያ የሚሆንበት ሬሳ እንደ አዝመራ የሚመረትበት ከባድ ነው በጣም ስለዚህ ይሄ ውሳኔ አሁን ይሄ ጦርነት በመካሄዱ ሩሲያ እዚህ አግኝታለች ስትል ከኔቶ ደግሞ ሁለተኛ የኔቶ አባል እንደማይሆኑ ለማረጋገጥ ትፈልጋለች ከዚህም በኋላ አሁን በዛ በኩል ደግሞ ምዕራባውያን ነው እንደዚህ ከሆነማ ሩሲያን ሻለምናት
ሌሎች ሂስቶሪካል ፖለቲካል እንዚ ያሉ ፋክቶችን በማየት ለምሳሌ ጥራት ያደረጉ መሪዎች አሉ። ምናልባት በቀጥታ ያሉትን ባንሰማም የፈረንሳይ ፕሬዝዳንት ማክሮን የቀድሞ የአሜሪካ ፕሬዝዳንት የውጭ ጉዳይ ሚኒስትር የነበሩት ኪሲንጀር ኢንፋክት ራሳቸው እና አሜሪካም መጀመሪያ ላይ ያውቃሉ ይሄን ጦርነት ለማስቆም እንደነገርኩ ይሄ ምስራቅ ዩክሬን ፕሮ ራሽያ ዋናው ነገር ይሄን እንትናኛቃል ማነው ዘለንስኪ ዘለንስኪ ያውቃል አሁን አዲስ አይዴንቲቲ አዲስ ነባራዊ ሁኔታ ለመፍጠር ነው የፈልጉት እነሱ ለከናቸው ለካርደም የኛ ጃጅመንት አለ ግን ሪያሊቲ ነው አዎ ኢንታየርሊ ከሩሲያ ጋር የነበረውን ግንኙነት አጥፍተን ቆርጧል አረም ምን ሰጠው ማለት ይለም አንድ ኢንች አንሰጠም ፎርጌት ክሬሚያን እናስ መልሳለን አንድ ዩክሬን ያለ ብትናገሩ እዚህ ጋር አዎ ግልጽ ነው ይሄን ስትናገር እንደ አሜሪካ ባንተ ውስጥ የአሜሪካ ፕሬዝዳንት ነው ማለት ባንተ ውስጥ ወይም ጆንሰን ነው የእንግሊዝን ጆንሰን ወይም የምራ ነው የምታየው ስለዚህ አሁን የዩክሬናው ጦርነት እዚህ ደርሷል የዶንባስ ጉዳይ የሚወሰነው ሴቤሮ ዶነትስክ ነው ሴቶን ከባድ መሳሪያውን ከረዳችሁን አሁን ነው የምትረዱን ይሄንን መቀልበስ አለብን ራሽያን ከዶንባስ ከተያዘውች አልማውን ከዝግ ያለቀው አልቆ እንዳለ መላ ዶንባስ ለመጠቅለል አለብንኛ እነዚህ ቅድም ያልኩት ሁሉ መመለስ አለብን ካውንተር አታክ ማድረግ አለብን ስጡን መሳሪያ አሁን ኢሞሽናል ሁኔታ ውስጥ እየገቡ ነው ማለት ሁለቱም አይደል አሁን ቅድም የጠቀስኩል ራሽያም እንደዚህ እንደነሱ 100 ሞተብን ምናምን ራሽያ ተሞትም ማለት አይደል ይሞታል ሰዎች በቃ ወታደሮች ጎዳና ለጎዳና እየተገዳደሉ ነው ያሉት ምንም የሚሰሰት ነገር የለውም ገብቷል ከዚህ ቦታ ላይ ራሽያ ልትገፋ ትፈቅዳለች በያላስ ያትፈቅድ ከዚህ ቦታ ላይ እንድትገፋ የሚያደርግ ማዕበል ከመጣባት ጦርነቱ የዩክሬን አይደለም ማለት ነው ከዚህ በኋላ ራሱ ቭላዲሚር ፑቲን ቀርቶ ከሱ ጋር ሬጅሙ ህልውና ያለው ደጋግመን የምናነሳው የዛ የዩክሬን ጦርነት ስጋት እንዳለ ነው ይገብታል አዎ ማጣፊያ ያጥራል ምንም አይነት የወንድ መውጫ የማርያም መንገድ ይጠፋል ይገብታል ተመልከታውን እኔ አሁን እንደ አንድ ዘጋብት ነገር ለኔ የዩክሬን ጉዳይ አለ የራስ ህይወት ነው የሚያሳስበኝ የራሳቸው የኢትዮጵያ መንግስት የጠቅላይ ሚኒስትር ማን ነው ገዛ ሚኒስትር እኮ 90 ምናምን ቢሊዮን ብር ኢትዮጵያ ነሰጣታል አሁን በጦርነት ምክንያት ተብሏል በጣም ከባድ አሁን የአክሰስ ችግር ነው የተባበሩት መንግስታት ድርጅት ነው ምግብ አለ እዛ ወደብ ላይ ማን ነው እዛ እንት ላይ ዩክሬን ውስጥ 22 ሚሊዮን ቶን ወደ 200 ወደ 2000 ኩንታል ወደ 20 ሚሊዮን ቶን ወደ ስንት ማለት ነው ወደ 2 ቢሊዮን ማለት እኮ ነው ያ 20 ሚሊዮን ባስር ወደ 2 ቢሊዮን ኩንታል ማለት ነው። በጣም ይታያል? አዎ። ይሄን ያህል ያልከምችት አለው። ወደ ገበያው ሊወጣ የሚችል የዩክሬን ማለት ነው። እዚህ ደግሞ ራሽያ ግተዋጋች ነው ጥቁር ባለ ይሄን ለማድረግ የራሳቸው አሬንጅመንት አለ ማስማሙበት። ቱርክ የቱርክ ጦር ያጀበ ምናምን ከዛ ፈንጂ ምናምን ተጠርጎ ብዙ ፈንጂ አጥምዳለች ዩክሬን ራሷን ለመጠበቅ እሱ ጠርቶ ከበዛ የሚሉበት መንገድ ለማመቻቸት የሚሉት ነገር አለ። ይሄም ቢሆን ሩሲያ ሌላዋ ትልቁ አቅራቢ ነች። በተለይ ብስንዴ በተለይ ማዳበሪያ ማዳበሪያ ማለት ቤዚክ የሆነ የእርሻ ኢንግሪዲየንት ነው በአሁኑ ሰዓት። ራሽያም ይህን ለመሸጥ ማዕቀቡ ካልተነሳለ ትሸጣቸው። ስለዚህ ማዕቀቡን አንሱልኝ ነው። አየህ በአንጻራዊነት ስትመለከተው ከነ አሜሪካ ይልቅ ሩሲያ ነች በጣም ሆዷ የተረገጠው። አዎ ይሄ ከበባና የብሎኬድ ተነስቶ
ዓለም ከዚህ ተገቢ ካልሆነ አርቲፊሻል ሞትና ችጋ ከጣ በሚሊዮን የሚቆጠሩ ህጣናት በሚሊዮን የሚቆጠሩ ሰዎች ናቸው የሚሞቱት። ምን ማለት ነው? በሚሊዮን የሚቆጠሩ ህጣናት ትልቅ አዋዝ ምን ሳይ ይሞታሉ። በተለይ በዳህ በሆኑ ሀገሮች እልቂት ይመጣል። የኑሮ ውድነቱ ቅድም ምን ብሏል? ጠቅላላ አውሮፓና አሜሪካን ጭምር ነው እሳት ይወረበት ያለው ያሉ ነው ያለው እንት ያሉት። ይሄንን ለማስቀረት ማን አይኑን ይስበራው? ሆዷ የተረገጠችው ሩሲያን ከልታደርግ የምትችለው ቢያንስ ማዕቀቡን የጫኑት ኃይሎች ከሩሲያ በተሻለ ሁኔታ ላይ ነው ያሉት። ገብቷል? ትናንት የራሽያ ጉዳይ ተብሎ አልተያዘ። የራሽያ የሴኩሪቲ ኮንሰል ጉዳይ ተብሎ ሊያዝ ስላልቻለ ነው ወደ ጦርነት ተገባው። ጦርነት ትክክል ነው ማለት አይደለም። ይሄ ጦርነት እንዳይፈጠር ግን ማድረግ በሚገባቸው መጠን አድርጓል ብዬ አስበም ምራባ። አዎ ጦርነቱ ሲነሳ የተነሳበት መንገድ ቀለል ያለ ይሄ ኤክስትሪም የሆነ ማሸነፍ ወይ መሸነፍ የሚባል ምንም አይነት ይሄ የኔቶ አባል ሆናለሁ የኔቶ አባል አትሆኝም። አዎ ሲነሳ የተነሳበት ለምሳሌ የራሽያ ጥያቄ በምስራቅ አውሮፓ ውጡ በሂደት እንደ አትደግፍ የድሮ ዋርሶ አባል አገር የነበሩ ምስራቅ አውሮፓዎች ጋር ያደረጋችሁት መስፋፋት ከነበረና አንደርስታንዲንግ ውጭ ነው። እንደገና ደግሞ ቦልቲክ የሚባሉ የራሷ የሶቪየት ህብረት አካል የነበሩ ናቸው። ወደ እነሱ ኔቶ አድርገዋል። እንዴ ዩክሬን የኔቶ አባልነት ስትጠይቅና እሱን እንደሚያዩ እንትን ባለችበት ጊዜ ይሄማ ሊሆን አይችልም በሚል ነው አሁን በዚህ በኩል ራሽያ ከራሽያ ጋር የተነሳ ሊደራድ ይህንን ምለት በድርድር መፍታት አይቻልም ወይ? ዛሬ ዩክሬን አድርግ ምለት ብለዋታል እኮ። ዩክሬን እኮ የኔቶ አባል አልሆንም ብላ ገለልተኛነት ለመያዝ ህገ መንግስቷ ስታስቀምጥ እኮ አንደርስታንዲንግ ፈጥረዋል። ይህም ጦርነት ጦርነቱ ሳይጀመር በፊት ይሄን ማድረግ አይችልም አልነበረም ወይ? በጣም የሚገርም ነገር ነው። እኔ ሁል ቀን ዓለምን የምመለከተው በራሱ እንዲህ በገባ ይመጣል። የዩናይትድ ስቴትስ አሜሪካ መሪ ስለሆንክ በእውነት እዚህ ከዛች ዛ ቁጭ ብለን ከምናወራ ጓደኛዎች የተለየነ ለማለት አልችል። ቦታው ምንም አይለውጠውም። ሰው የተለመደ ስታት ነው የሚሰራው። ስለዚህ አሁን ያ ተጋግሎ እዚህ ደርሷል። አሁን ሁለቱም ናቸው እየደሙ ያሉት። አሜሪካ ብላክ ኤንድ ዋይት ተናግራለች። በዚህ ጦርነት ያለኝ ዓላማ ማድማት ነው ትላለች ሩሲያ። ገብቷል? ይሄ ትልቅ ነገር አጀንዳ ሆኖ ነው በፓርላማቱ የሚለው። ምክንያቱም ኢትስ ዌር ዌይ ኦፍ ላይፍ አሜሪካኖች ከዚህ ያነሰ ህይወት መኖር አይፈልጉም። አሜሪካኖች እንደ አሜሪካን አሁን የሚያውቁትን ህይወት ሊቀጥሉ የሚችሉት ገብተዋል፣ እስካሁን ያቆዩትን ሲስተም ማስጠበቅ ነው። ይህን ለማስጠበቅ እስከ መጨረሻው ሞት ድረስ የሚል አቋም እንዳላቸው ነው ማየት የፈለገ ቢሆን ከዚህ ዌይ ኦፍ ላይፋቸው ዝቅ ለማለት አይፈልጉም። ገብተዋል። ስለዚህ ስቲፕ የአውሬ ዓለም አሁን ቀጥል አሁን የዩክሬን ህዝብ ጉዳይ አለ። ሞቱ እኮ አይዘገብ የዩክሬን ስንት እንደ ሞቱ እንኳ የሚጠይቅ ሚልም ለማወቅ ጠይቅ። አሁን የምዕራባውያን ዜና ምንጮች እንትኖች ሩሲያ ይህን ያህል ሳይሞትባት አልቀርም፣ ይህን ያህል ሳይቆስልባት አልቀርም፣ ተሳስተው ዩክሬን እንደዚህ ሊሞቱባት አይሉ። ያ እንዲህ ዩክሬና ህይወት እዝነተኛው ገብቷል የቁጥር ጨዋታ ውስጥ። ስለዚህ አሁን ስጋቱ የማን ሆናል? ያልቃሉ በሚሊዮኖች እኮ የሚሉት እኛና አፍሪካ ውስጥ ያለ ነው። የኔና ያንተ ሆነ አሁን የጦርነት ወደቡን ክፈችና ዓለም ምግብ ያገኝ ሩሲያ ነች ዘጋችው። ነገ ማን ነው ጆ ባይደን አቅልለው ሰዎችን የፖለቲካ ስልጣን ምንም የተለየ ነገር የለም። በጣም የከበረ ነገር ከፍ ወዳለ ነገር አትፈልግ። የከበረ ነገር ዝቅ እያልኩ ነው የምታገኝ። ስብሰባ ነው የሚጠራው ጆ ባይደን ምናምን የአፍሪካ መሪዎችን ጉባኤ ይጠራል። ጉባኤ ይጠራና እንዲህ ነው ያደረገችው ይህንን ራሽያ ናት፣ ስለዚህ አሜሪካ ይህን ታደርጋለን በዚህ መ እንዲደ ብሎ ስቲል አድርጎ አሜሪካን ለምሳሌ አሁን አፍሪካ አሜሪካ እንደፈለገችው የምዕራባውያን እንደፈለጉት እንትን ሩሲያን አላወግዝም። ይህን ለማስደረግ ነው የሚጥሩት የሆነ ነገር ሰጥተው እንጂ በምንም ታምር ችግሩን አሁን እንኳ ዲፍረንት ላይ ያዩትም በተለየ መንገድ አያዩትም። ስለዚህ
ስታየው ይሄ የሚባለው የሚሰጠው ፕሪዲክሽን በሚሊዮኖች የሚቆጠሩ ህጻናት ወንድ ሴት ሳይል ይፈጃል። ከዚህ በፊት በታሪክ ታይቶ ማለት የችጋር ማዕበል የረሃም ማዕበል ያስነሳል የተባለው ነገር አይናችን እያየ ይሆናል። ይሄ ብቻ አይደለም፣ አሁን ዶንባስ ላይ ባለ ሁኔታ ራሽያ እንግዲህ ያችን 80 ኪሎ ሜትር ይመታል የተባለ ሃይማርስ ነው። ሁኔታው እየፋመ ሲመጣ 300 ኪሎ ሜትር የሚመታውንም ጥይት ልትልክ ትችላለች። ወይም ደግሞ when the gate going gets tougher, the tough gets going ይባላል። ነገሩ እያስጨነቀ ሲመጣ ሌሎች አይነት መሳሪያዎች አለበለዚያ ደግሞ ወይም ደግሞ አሁን እንደምንመለከተው ይሄ ዘሌንስኪ ጥረት እንደሚያደርገው ባህሩን እንትን የሚያስከፍት አንድ የባህር ኃይል ግሩፕ የጦር መርከቦች ግሩፕ እህል ጫኑ መርከቦች እንዲወጡ የሚያጀብ በኮንቮይ በዙሪያ ያሉ የራሽያ የጦር መርከቦችን የሚገዳደር ዚስ ዌይ ኦር ዛት ዌይ ዘሌንስኪ ወይ የዓለም ጦርነት ወይ የራሽያ ውድቀት በማትነሳበት ሁኔታ መቆርቆስ እና ከዛ አመድ ላይ የምትነሳ አዲስ ዩክሬን ያለ ሰው አይ ዶንት ሪድ። በጣም የሚገርም በዩክሬን በእንትና ገጽ ላይ በዘሌንስኪ ገጽ ላይ ህመም አላነበም ላይ ልሙጥ ፊት ነው ሁሌ በቭላዲሚር ፑቲን ላይ ከባድ ጭንቀት አነባለሁ። በቭላዲሚር ፑቲን ላይ ውፍረት ላይ አሁን ሳይንቲስቶች ሐኪሞች ምናምን ስላሉ አይደሉ ቦድሊ ከባድ መጨነቅ ያለ ወርዱን አለ ምታየው ለዘሌንስኪ ዘሌንስኪ ስትመለከተው በሙሉ በሽንት በስንት ሺህ ኪሎ ሜትር ሆነ የምንሳየው ነገር አጀንዳ ይመስል ኢንጆይንግ ዚስ ታይም ይሄ ድንቅ የሆነ የጦር ዘመን ጦርነቱ የከሰተው ሀያል መሪ ነው ይለዋል ምዕራባውያን። አሁን በቅርቡ አንጌላ ሜርከል በሰጠችው መግለጫ እንደዚህ ብሏል። አም ሰርፕራይዝ አለች፣ በጣም እንትን ያለ ነው። ይሄን ጦርነት ስሮ ነው የሚመራው? ይሄ ጦርነት የዩክሬን ጦርነት ነው ወይ? ዩክሬናውያን ካላቸው የህይወት ሪያሊቲ ጋር ከራሽያ ጋር እንደዚህ አይነት ፍጥፍጥ ለማድረግ መጨረሻውን እነሱ ነው የሚያስኑት። ይሄ እነሱ ጦርነት ነው እንዴ? ይሄ ጀርመን ጦርነት ነው? ይሄ እንግሊዝ ጦርነት ነው? የነ ኖርዌይ የነ ስዊድን ጦርነት ነው? ከዚህ ቀደም በሰላም የምናውቃቸው አይደል? የነ አሜሪካ ጦርነት ነው? አለም ሰውዬ ይሄን ያደርጋል እየነገረ ነው። የፍጥጥም ጦርነት ነው። በየቀኑ መቶ ሬሳ ነው የምናነሳው፣ እንደዚህ ነው የምናነሳው። እና ማንም ሰው ይሄንን ሁሉም አሁን ግሩፒንግ ነው የምንፈጥረው። አንዱ እዛ ጋር ሆኖ ነው የሚመለከተው ነገሩ፣ አንዱ እዚህ ጋር ሆኖ ነው የሚመለከተው። ስለዚህ ነው አንዳንድ ጊዜ በሰው ልጅ ላይ እንዴት እምነት ይጣላል። በጣም አሳዛኝ ነገር ነው። አሁን እንግዲህ ሲ ዝም ብለህ ብትወስደው የዘለንስኪን ውሳኔ እጅግ በጣም በርካታ ሀብታም ሀገሮች አሉ ዓለም ላይ። እነዚህ ሀብታም ሀገሮች ደግሞ የማይፈልጓት ሁልጊዜ ከስር ሆና እንድትቆይ የሚፈልጉ ሩሲያ ሀገር አለች። እሱን ምንድነው የተጠቀሙበት? የምትፈልገውን ነገር እንሰጥሃለን፣ ግን አንተ ሀገር ላይ ጦርነት እናካሄድ፣ ሀገር ላይ ሪሶርስህን እናጥፋው፣ ህዝቦችህን እንፍጫቸው እንደማለት ነው። እና ይሄንን አክሴፕት አድርገህ ምድርህን ለጦርነት ሜዳ መፍቀድ እጅግ በጣም ከባድ። አሁን እንግዲህ ይሄ ጦርነት ነገን በስጋት እንድናየው፣ አሁን ምርቱ በተወሰኑ ቦታዎች ላይ ተከማችቶ ነው ያለው። ይሄን ምርት ከቦታ ወደ ቦታ ማንቀሳቀስ ነው ያልተቻለው። የሚቀጥለው ዓመት ግን ገበሬዎቹ አያመርቱም። የማያመርቱበት ዋናው ምክንያት ይሄ ምርት እስካልተነሳ ድረስ ለሚቀጥለው ዓመት ይሄ ምርት ከጥቅም ውጭ ይሆናል። ሊነቅስ ይችላል፣ የተለያዩ አይነት ነገሮች ሊሆኑ ይችላሉ። ስለዚህ የሚቀጥለው ዓመት አይታረስም ማለት ነው። የሚቀጥለው ዓመት ካልታረሰ ቅድም ያልከው ስጋት
ፊት ለፊት ነው የሚመጣው። ይሄ ደግሞ መጠኑና በዛቱ አፍሪካውያኖች ላይ ይሁን እንጂ አሁን አውሮፓም ላይ ቢሆን ከፍተኛ የሆነ የኢኮኖሚ ግሽበት እየታየ ነው። ጫናው በጣም አፍጥጦ እየመጣ ነው። ቀጥተኛ ነውጥ አለ በሸቀጦች ላይ የዋጋው መጨመር። ምዕራባውያንም እኮ ከኛ የተለየ ህይወት አይኖርም። የስራ ህይወት ነው የነሱ ህይወት እና ፋደ ነው ደክመ ነው የምታገኘው ገንዘቡን። እና ሱፐር ማርኬት አውቀዋለሁ። ሱፐር ማርኬት ሄደ 10 ሳንቲም ሲጨምርባት አጠቃላይ በእንትን ነው የሚያደርገው። ካልኩሌት አድርገው ነው ቡና እንኳ ስጠጣ ቡና ስጣ መንገድ ላይ ቡና አጠጣም እንዳማረ ካልኩሌት አድርገው ነው። እድሜ የጡረታ እድሜያቸውን ጠብቀው ነው እንትን የሚሉት። በጣም በቁጠባና በእንትን የሚኖር ህዝብ ነው። አንዳንዶቻችን ስለ አውሮፓና ስለ አሜሪካ ያለን ግንዛቤን በጣም ማስተዋል ይጠይቃል። የኑሮ ውድነት እነሱንም ከኛ ባልተናንስ አፌክት ደግሞ እነሱ የፖለቲካ ቀውስ እነሱም ውስጥ የመፍጠር አቅም አለ። ዛሬ ቆመው በለው በለው ያሉት የአውሮፓ መሪዎች ምናምን ነገ በፖለቲካዊ ማዕበል ክንብል ክንብል ሲሉ እናያቸው ይችላል። ሌሎች የአመለካከት ያላቸው ሀይሎች ሊከሰቱ ይችላል። አሁን ይሄንን ነገር ሀይ የሚለው እስካልተገኘ ማለት ነው ብቷል መጀመር አልነበረበትም። ተጀምሯል። የተባበሩት መንግስታት በአጠቃላይ ዓለም አቀፍ ኦርጋን የምትለው አቅም የለውም። በእነሱ ትልቋ አዋጭ አሜሪካ ናት። በሌላ አነጋገር ትልቅ ኮንትሪቢተር ስትሆን ለደም መፋሰሱ እየተገዙ ናቸው። የተባበሩት መንግስታት ድርጅት እያለ አይደለም እንዴ 800 ሺህ ሩዋንዳውያን የተላለቁት? መተላለቁ ሊጀምር ስላለ የተባበሩት መንግስታት ሰላም አስከባሪ ያሉ ይጠፋል። ምን አይነት ሎጂክ ነው? የተባበሩት መንግስታት ሰላም አስከባሪ ያለን በአስር እጥፍ ልታስገባ ይገባል እንጂ እንደዛው ሁኔታ ስታይ ተላለቁ ብለህ መንገድ ከፍተህ ትወጣለህ። እንትን ነው ጉተሬ ከዚህ በኋላ ወገቡን ታጥቆ እንደ ባህታዊ እንደ ሰባኪ ዓለም ሊያልቅ ነው ከማለት ውጭ ምንም ፓወር የለውም። ገብቷል። እንደዚህ ነው በተባበሩ የሁለተኛ ዓለም ጦርነት ላይ ወይም የአንደኛ ዓለም ጦርነት በኋላ ዓለምን ሰራን ወደ ዳግም እንደዚህ እንዳንመጣ ብለው አቋቋምን የሚሏቸው ድርጅት በሙሉ በመጠቀሚያነት የተሰሩ ናቸው። ራሳቸውን ችለው በዚህ ዓላማ እንዳልተደራጁ የምታውቀው ዛሬ ነው። ዓለም አይኑ እያየ እዚህ ግባ ተብሎ ሊጠቀስ በማይችል ዩክሬን የምትባል ሀገር የኔቶ አባል እናደርጋለን በሚል መነሻ እንዲህ ተብሎ ታሪክ የሚጻፈው የአንደኛው የዓለም ሁለተኛው ጦርነት ምንድን ነው? 70 ሚሊዮን ሰው ሞተ። በሁለተኛ ዓለም ጦርነት 70 ሚሊዮን ሰው ሞተ። እንትን ይህን ያላለቀባት እዛ ውስጥ ያለውን ትራጀዲ ማን የሚያስታውስ ገባ? እንደ ዳማ ጠጠር ነው ህዝቡ የሚታየው። ገብቷል። ስለዚህ አሁን ለምሳሌ ዜሌንስኪ ለምንድን ነው በምዕራብ አይን እንደዚህ ታላቅ መሪ ሆኖ ይታያል? በጣም የሚያሳፍር ነገር ነው። ሂዝ ፋይቲንግ ፎር ዲሞክራሲ። አይ ገብቷል። በመጀመሪያ ደረጃ ዜሌንስኪ እንደዚህ አይነት ዲሞክራሲያዊ ሰው ስለመሆኑ ዩክሬን እንደዚህ በአጭር ጊዜ በዲሞክራሲ የረሰረሰች ሀገር መሆኗን አሁን መስማታችን አባባሪ ገብቷል። ይህ ሰውዬ ዓላማው ነው ዓላማው ይዋጋል። አሁን ለዓለም ሊያሳምኑ የሚሞክሩት ተመልከቱ፣ የዲሞክራሲን ጣዕም ተመልከቱት፣ ዲሞክራሲ ምን ማለት እንደሆነ። ዲሞክራሲ ኢዝ ሞር ዛን ላይፍ ኢትሰልፍ። ገብቷል። ዲሞክራሲ እንዲህ ማንዴላ ይሄ እኔ የነጮችን የበላይነት እንደማልደግፍ ሁሉ በጽም እንደምቃወም ሁሉ የጥቁሮችን ዶሚኔሽን የጥቁሮችንም የበላይነት አልቀበልም። ይሄ ልሞትለት የተዘጋጀውለት ሀላፊ ነው አላማ አይደለም። አሁን ዜሌንስኪ እንግዲህ ገብቷል። ኢቨን ዩክሬን ከዲሞክራሲ አንጻር ምንም ናት። ትልቅ የዲሞክራሲ መስቀል አሸክመው ጎጅ አርጎታል ዜሌንስኪ። አሁን ዜሌንስኪን እንውሰደው። አሁን የብዙ ሀገር ፕሬዚዳንቶችን ወይም ጠቅላይ ሚኒስትሮችን ስንመለከት በፖለቲካ ውስጥ የነበሩ ሰዎች ናቸው፣ በፖለቲካ ውስጥ የቆዩ ሰዎች ናቸው። እና ትልልቅ የአስተዳደር አቅም ይዘው የሚመጡትም ደግሞ በዛ መንገድ ውስጥ ነው።
አንዳንድ ጊዜ ከተለያየ ቦታዎች ላይ ድንገት የሚከሰቱ ሰዎች የተለየ ነገር አይፈጥሩም ለማለት ፈልጌ አይደለም። እዚህ ጋር ግን በመድረክ ላይ የነበረ ሰው የፊልም መድረክ ላይ የነበረ ሰው ገና በተመረጠ ጥቂት አመታት ውስጥ ይሄን ያህል ትርምስ ማኔጅ ለማድረግ በጣም ከባድ አይደለም ወይ? እንደው ዓለሙን ሁሉ ሲያየው በምን መስፈርት ነው ያየው? እንደው ይሄንስ እንደው ልታይበት ምን ሲሉበት መንገድ አለ? ይሄን ጥያቄህን መልስ ባልሰጠውና ጥያቄህ መልስ ሆኖ ራስን ችሎ ቢቆም ደስ ይለኛል። ይሄንን ነው ሰውየው ትናንት አርቲስት ነው ኮሜዲያን ኮሜዲያን ስለሆነ አንድ ሰው የተማረ ነው ሁለት ነው እና ዲግሪ ቆ አለው ፋሚሊውም በጣም ስታብሊሽድ ካደረገ ጁሽ ፋሚሊ ወጣ ነው እና እሱ ራሱ የዚህ ሰለባ ውጤት ነው ብዙ ብዙ ነገር ያውቃል እሱ ያውቃት ችግር አለ ኮሜዲያንስ ሻርፕ ማይንድ ያላቸው ናቸው ኮሜዲያንስ ያገር መሪ መሆን ይችላል ሌሎች መሆን እንደሚችል ነገር ግን አንተ እንዳልከው አሁን ከዩክሬን ጦርነት ጋር ወይም ደግሞ የዩክሬን ጦርነትን እንዲሆን ከማስቻል ጀምሮ አሁን በጦርነት ውስጥ ዜሌንስኪ የሚጫወተውን ሚና ስመለከት እኔ አትሊስት እሱን በሰማ ደስ ይለኝ ነበር። ለሀገሬ ነው ራሽያ ትልቅ ሀገር ስለሆነች ግዛታችን ልትነካ ሉዓላዊነት ልደፍር አትችልም። እኔ ከሱ ጎን ቆማለሁ። ነገር ግን የዲሞክራሲን ግማደ መስቀል ሲያሸክሙ ግን ኖ እሱን እናንተ ተሸከሙ ማለት ነበረበት። በደም ባህር እየተጠለቀለቀ ነው ሀገሩ። ወደ ፍርስራሽ ተለውጧል። የሁላችንም መጥፊያ የሆነ የዓለም ጦርነት እንደማይነሳ ማንም ዋስትና መስጠት አይችልም። ዩክሬን ወደ ኩራዝነት ተቀጣጥሯል። ችቦን እየለከስ መቀጣጠል ነው ከዚህ በኋላ። አንዱ ሌላውን ሀገር አንዱ ሌላውን እንደዚህ ያለ ነው የሚለው። የረሃብ አደጋ እንጃቧል። የዓለም ኢኮኖሚ ከተጠበቀው ከተሰጠው ግምት በታች እንደሚወርድ ተገምቷል። የነ ጀርመን ኢኮኖሚ የነ አሜሪካ ሁሉም ኢኮኖሚዎች ይጋሽባል። ሁሉም ነገር እየሰመጠ ነው ወደታች። በደመና በማይታወቅ ጭጋግ ውስጥ እየገባ ነው ያለው። ዓለም እዚህ ውስጥ ነው ያለው። እንዴት አድርገው ነው ይሄንን ዜሌንስኪን የዲሞክራሲን ግማደ መስቀል አሸክመው ተመልከቱ፣ ዲሞክራሲ ማለት ከህይወት በላይ ነው እያሉ እንዴት ይሰብኩበታል? እንዴት በእያንዳንዱ ዩክሬናዊ እናት በእያንዳንዱ ዩክሬናዊ ቤተሰብ ደም መፈናቀል፣ መሰደድ፣ መፍረስ፣ ማውደም እና በእነሱም ምክንያት የዓለም እልቂት ምክንያት ሊሆን ወደሚችል ነገር እነሱ ያላደረጉትን የዲሞክራሲ ቤዛ አድርገው እንዴት ያቀርቡታል? እሱም ኢንጆይ እያደረጉ ያለው ይህን ነው። ስለዚህ ለእኔ እኔ ፈላስፋ አይደለሁም እኔ እንትልላቸው ነገር ግን ዝም ብለህ እንደ ማንኛውም ተራ ሰው በማየት ዜሌንስኪን በሁሌ ነው የማየው። ከታተላሉ ምን አለ ምን አለ ስም ሲሳይ ዜሌንስኪ ውስጥ ጭንቀት አለ፣ ፔን አለ። ዜሌንስኪ ፔን አለ፣ ፉልፊልመንት ግን አለ። የሆነ ስኬት የነገ ታሪክ የዚህ ፍጻሜን ማናቀም የነገ ታሪክም ብሎ እንደሚጽፍላል አንድ ሌላው ቀርቶ ነገር እኔ በጣም በጋዜጠኛ እንደተጠያቀሉ የሳዳም ሁሴንን ታሪክ በአስር ሺህ መልክ ነበር እናገኘ ነበር። ካወላለዱ ከምን ተነስቶ ምን የእሱ የቤተሰቡ የጎሳው የንዑስ ጎሳው የፖለቲካ ህይወቱ ከዛ ደግሞ የባስ ፓርቲ ውስጥ ስልጣን እስኪይዝ ድረስ ፕሬዚደንት አንድ ሺህ ታሪክ ነበር ይመጣበት። ስለ ዜሌንስኪ አታነቡ? እኔ ማንበብ እፈልጋለሁ። ስለ ዜሌንስኪ ዜሌንስኪ ግን ለእኔ ማተር ያደርጋል። ዜሌንስኪ እንዴት አደገ? ኦፍኮርስ ሀብታም ነው ምንድን ነው እሱ አይደለም። ዜሌንስኪ ማለት የተለያየ ብዕሮች እንዴት ነው የሚያዩ?
فابريكا جبت اللون ريندوم زي لاي دو عند تنش وريونم قلل لما درك
በጣም አስጨናቂ ሁኔታ ነው ዓለም ያለው እና ምንም ተስፋ ማለት በሰው ላይ ያለኝ እምነት በጣም እንት ነው ገብቷል እኔ እንደማንኛውም ምን እንደናቶቻችን እኔ በእግዚአብሔር ነው ማለት እሱ ያቀዝቀዘው እሱ መላእክት ታለት ነው የምትለው እንጂ ዘውድ ስለደፋ ምናምን ስለደረጋ ብዙ አስተጋሪ ነገር ነው ወደ ሰው ስጋው አንድ ጓደኛችን ከዚህ እንግሊዝ ሀገር ሄዳል ጓደኛው ጋር እዚህ ጓደኛው ዘንድ ሄዳል ከዛ ይገናኙና ስራ በቃ ዘውድ መኖር ይወስና ዳ ይወስንና ስራ ይገባል እዛ ቢኖር ማለት እዚህ ጥሩ ኑሮ የነበረው ማለት በጣም ብሪሊያንት ሆነ ፕሮፌሽናል በኢትዮጵያ ኮንቲኒው ኑሮን ተቀበለ ከዛ ይሄናል ስራ ይገባል ፋብሪካ ነገር ና ስራው ጀስት ከዚህ አስቶ እንደዚህ አርግ ና ስራው ተጀምራል ታጀምር ና የኔ እየሰራው 15 10 ደቂቃ ምናምን እንዳለ ማገኘው ሳስበው ደሞዝ ማለት ነው እና ኢትዮጵያ በኢትዮጵያ ብር ስመታ ይከርም ነው ጀስት ይሄን በማድረግ ማለት ነው ገብቷ ኢትዮጵያ ውስጥ መታገኘው ደሞዝ ታቃል ና አይ ጎድ ብሎ በውሳኔው ደስተኛነት ቀጠልኳል ከዛ በጣም የሚገርማችሁ ይሄን ነገር አድርጌ ዞርስ ትንሽ የሆነ መዘናጋት ሳይደርግ ድርብርብርብር ይላል አይ ዶንት ኖ ምን ቃል ነው ስለዚህ አሁን ትላለህ ሮቦት አዎ መጨረሻ ላይ እጄ ይላል እኔ አሁን እጄ ልክዋለሁ በጭንቅላት አለም ተያዘ ከዛ አንስቶ ወደዚህ እንዲያደርግ ይሄን ሰውነቴ ልክዋለሁ ከጣ የገዛ ሰውነቴ አምጾ ያቻለ እኔ በሐሳብ አላሉኝ እንዴ ላፋል የገዛ ደግሞ እንዴ ላፋል ሰውነቴ ዋ መጣቻለ ምን ልጅ ካቦለች ምናምን እሺ what is this ምናምን ምናብላ ተሰቀል ሂጭ ተልቤ ከጥልጥሎ ወደ ከዛ በኋላ በቃ አም ጎይንግ ባክ ብሎ ወደ ቤት እንደመጣ ነው ያጫወተ ወደ ቤቱ ነው ወደ ቤት ወደ ቤት አብሮ ሐሳቡ ቀይሮ ማለት ነው በጣም ሰዎች ስለ ምዕራባው ያሊውት ስለ ምዕራብ አብራችሁ ልታቁ እኔ ወዲህ አጋጣሚ አንድ ከሳቆ ጋር መናገር የምችለው ፈረንጆች አይታል ብዙ ጊዜ ፈረንጆችን ለማየት ከፈለክ ሂልተን ዛኖ ቆርስ ሊብርቱ እነሱ ዮሐኛ ነው ገባ እኔ ደግሞ የፈረንሳይ ልጅ ስለነበርኩ ድሉ አለ ከኤምባሲ ሲወጡ አያቸዋለሁ ሁሌ ነገራቸው ነበር ፈረስ ደግሞ የጋለቦ ወደ ላይ ሲሄዱ ያለ ሳስታቸው ሚስጥር ነው ከሆነ ከደመና ውስጥ ወጡ ነው የሚሉት ምንም አንትን ይመስል ነገር የላቸው አሁን እነዚህ ጥጥር ነገር ነው የሚበሉት ወይስ ወደ ፈሳሽ ነገር የሚጠጡ ሰው የምትለው መላእክ ነው የሚመስለው ይሄ ነጩ ሰው በኢትዮጵያ ነጩ ሰው በሀገሩ ግን እንደዚህ አይደለም በፕሮግራም የሚመራ ቤቱን ጠርጎ አጥቦ ቃጥቦ ጠብሶ ልጅ በዚህና በዚህ ተሸክሞ ትምህርት ቤት አድርሶ ስራ ሲፈገም ቤታቸው ሰጥቶ ውሻቸው ብቻ ነው ያለው የሉም እስካሁን ሽቶ ለሳት በሙሉ የሉም ስራ እንትን አልቆ እንደሆነ መኪና አስፋልት በግጥም ወደ ቤታቸው መጥቶ ከየሄዱበት ወደ ቤት እየመጡ ነው በዛች በረፍታቸው ግን ሲዝናኑ እንደዚህ ያርክ ስማይል ያደርጋሉ ስራ ባላቸው ነገር ግን ቀንበራቸው ስራ የሚሰራበት ሀገር ነው ያ ስለዚህ ለመኖር ውድድሩ ይሄ ቢል የሚባለው ነገር ቀላል እንዳይመስል ባገኘ ቁጥር ይወሰድ ከፍተኛ ስለዚህ አንዳንዶቹ እዚህ ጌም ውስጥ ሲያቀታቸው ሌላ ነገር ውስጥ መግባት አለባቸው ይሄን ከባድ ስራ መወጣት ካልቻሉ ሌላ ነገር ውስጥ መግባት አለባቸው ሌሎች በርካታ ኢንዱስትሪዎች አሉ በሆነ መንገድ አለበለዚያ ደግሞ በቃኝ ብለ ከፎቅ መውደቅ አለበት መሞት ማለት አይደለም ወዳና ተጣለ በቃ ተተዋል እፎት አምሮ ከጭንቀት ይወጣል በቃ አልችልም ብለ ምትኖር እነዚህ ሮማንቲክ የሆነ ነገር አታስብ ዶክተርም ሆንክ ጋዜጠኛ ምንም ሆንክ ምን ስራ ይሰራል በጣም በጣም ነው የሚሰራው ይሄው እየሰማን ነው በዩክሬን ስንት ጋዜጠኞች ናቸው የሞቱት እንደዚህ ነው ጋዜጠኛነት ኤዲተር ሳዘ ጌት ሚ ዘ ኒውስ ነው የሚነገር ፈጠኝቴ ነው ወዴው ነው አምጣ ነው የሚለው ገባ እንደምታመጣ አርገ ነው አምጣው ላለቃ በጣም ነው የሚታዘዙ ስለ ስራ በጣም ነው የሚታዘዙ በጣም የተለየ ህዝብ ነው እዛ ያለው ሁኔታ
ሶ አይ ዶንት ኖ ከምን ጋር እንደመጣው ወሬውን ለማቅለል ያክል ነው ላይ ያለው ሁኔታ ይሄ ነው። አሁን ሰዓት ዓለም ያለበት ሁኔታ ከዚህ በፊት እንደምለ የኒኩሌር ጦርነት ስጋት ካለፈው ሳምንት አሁን በለብትልኝ አሁን ደግሞ የበለጠ አስኪ ነው። ውጥረቱን መንታ ነው እየሆነ ያለው እንደነገርኩ የሶስተኛ ዓለም ጦርነት ነው። ዓለምን በሙሉ በሆነ ድባብ ውስጥ ያስቀባው አሁን የተባለው ረሃብ መንከስ ጀመረ የተባለው ችጋር ኪስ መንካት ሲጀምር ህሉና ህይወትን ማናጋ ሲጀምር በመራሩን ጭምር ነው ምንግል ገብቷል። ዝም ብሎ አይመለከቱም የሚመጡ አዳዲስ አስተሳሰቦች አዳዲስ ኃይሎች በዚህ ቀውስ ውስጥ የሚያባት ነገር ነው ሊፈጠር የሚችለው። ይሄን የሳት ኩራዝ የዩክሬን ነገር ለማጥፋት እስካሁን ድረስ መላ አለኛ ለሃይ ይላል። በነገራችን ላይ የዛሬውን ፕሮግራማችን ከመደምደማችን በፊት በዚህ ሳምንት ደስ ያለኝ ነገር አለ። ይሄውም በፋና ብሮድካስት ኮርፖሬት ፋና ላምሮት የሚባል የድምፃውያን ውድድር ነው። በጣም የተሳካለት ውድድር ነው። በጣም ላመሰግናቸው እወዳለሁ። በዛ ፕሮግራም ላይ አዲስ ኮከብ ትወልዳለች እና እኔ አሁን በቅርብ ነው የተቀላቀልኩት እና ምንድን ነው ብዬ የሆነ ቦታ አንድ የነበርኩበት ሬስቶራንት ማታ ማታ የዘፈን ዝግጅት አለው እና ሲያወሩ ሰማሁ እና እሷን ለማሰራት ሽሚያለሁ አሁን በናይት ክለቦች አካባቢ። ከዛ በቤቴ ከገባሁ በኋላ በሁለተኛው ቀን ነው በምን እዛ ገብቼ ለፋናንት ውስጥ አየሁኝና ልጅቷ ያሰፉ ደባልቄን እና እንደዚሁም የሽመ ቤት ዱባለን ሁለት ዜማዎች ነው እንግዲህ የሰማሁት። እምባይን ለነገራችን በተለይ ዘፈኑ ብቻ ሰው ልጅቷ ስታቀነቅነው በጣም ወጣት ልጅ ነች እና በቃ ድብልቅልቅልቅ ያለ ስሜት ነበር ያኔ ምናልባት 21 22 ዓመት ቢሆነኝ ነው 23 አላቅም። በዛን ጊዜ ውስጥ ነው ያ የነበረው ያመጣብኝ ትዝታ ውስጤ ተብሰከሰከ። እና እንደዚህ አይነት ፓወር ቴታ ያ ምን ያህል ነፍሳችን ውስጥ እንዳለ ጊዜው ማለት ነው። እንደነገርኩ ደጋግሜ እንደምለው የፍቅር ዘፈን ማዳመጥ ትቷል ኢትዮጵያ ህዝብ 20 ዓመት ከ20 ዓመት በላይ የፍቅር ዘፈን ዜማዎች መልእክት አላቸው። ምሳሌ ቦማርሊ የቦማርሊ ዘፈን የቦማርሊ ዜማዎች ሪቮሉሽነሪ ሜሴጅስ ናቸው። አይንሽ አፍንጫ ሻገጭሽ እንደዚህ አንቺን ሳጣ ምናምን ምናምን የሚል እሱ ሪቮሉሽነሪ ከያኒ ለግልኩኝ ፍቅር ዘፈኖች ሌሎቹ አሉ እና ድሮ በዛን ጊዜ ፍቅር የህይወታችን አካል ነበር። ለምን ለማለት ነው እችል እያለኝን አድናቆቴን ለመግለጽ እና ያለም ልምሽ ከፍ ያለ ደረጃ ላይ ያብቃሽ ይህን ተሰጥኦሽን መንዝረሽ ብዙ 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 ድንቅ ስራዎች ከአንቺ መስማት እንፈልጋለን እና ቲፕ ጎይንግ ለማለት ነው ለእሷ እና በእውነት አዘጋጆችንም ፋና ላምሮትን ፋና ብሮድካስቲንግ ጥሩ ነገር እየሰራችሁ ነው ማለት እፈልጋለሁ። ይህን ደግሞ የኛ ፕሮግራም ላይ የሚያዳምጡ ባካችሁ ለፍቅር ዜማ ጆሮ ውስጡ መኖር አለብን። ህይወት አለን፣ ለህይወታችንም ጊዜ መስጠት አለብን። ስንሰጥ እነዚህ ነገሮች ናቸው መልሶ ሀገር የሚሰሩት እና ለፍቅር ዜማዎችም ጆሮ እንስጥ፣ ለናስቴር ሙዚቃም ጆሮ እንስጥ፣ እንደገና እንስጥ እና ብዙ አርቲስቶች፣ ብዙ ከያንያን፣ ብዙ ድምፃውያን ሀገራችን በገጠማት ውጥንቅጥ ሁኔታ የተነሳ የፍቅር ዘፈን ያዳምጡ። ምርጥ ስራ ተሰርቶ መልእክቱ የፍቅር ከሆነ ተራ ነገር እንደተሰራ አድርገን የምትቆጥርበት ግራ የሚያጋባ ዘመን ላይ ነው። ያለ ፍቅር ህይወት የለም እና ደግሞ በእውነት ይህንን ለማለት ያክል ነው። ወደኋላ ተመልሰህ የወጣትነት ዘመንህን እንድትዳስሰው አደረገህ። ከሚንቆረቆረው ድምጿ ከአዘፋፈን ስልቷ ባሻገር ለማለት ፈልጌ መቼስ በአንተ አስገምጋሚ ድምፅ እና አተራረክ ስልት መደነቅ መታደል ነው ብዬ ነው የማስበው። ቀናሁባት የእውነት ፍላተሪ። በፍጹም እውነት ነው። እንግዲህ ከሚያደንቁ ሰዎች አንዱ ነኝ ከጎንህ ተቀምጬ ባወራም ማለት ነው። እና የዛሬው ፕሮግራማችን ፍጥጫው እንደቀጠለ ነው። ዩክሬን በእሳት እየነደደች ነው። ዘለንስኪ አሁንም እየፎከረ ነው። ሩሲያዋ
በእቅዷ መሰረት እየተጓዘች ነው። ዓለም ረሃብ አፍጥጦበታል። መሪዎቿ በእልህ እየተንተገተጉ ነው። ነገ ስለሚወድቀው ህዝብ ያሰቡ አይመስልም። ከሰማይ ወርዶ አምላካችን ያቀዘቀዘው ይሆን ወይስ በዝምታ የሶዶም ዘመን ታሪክ እኛ ላይ ይፈጠር ይሆን? እግዚአብሔር መልካሙን ያድርገው ከማለት ውጪ ምንም ምርጫ የለኝም። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ አንድ ሰዓት እስከ ሁለት ሰዓት ይቀርብላችኋል። የዛሬው ፕሮግራማችን ከዓለምነህ እንስማ ነው። መልካም ምሽት።